አመሰግናለሁ በረከት። እንግዲህ ቀደም ሲል አንተም ስትናገረው እንደነበረው በተለየ ኢትዮጵያ ፕሪሚየር ሊግ ቁጥራዊ መረጃዎችን ለመጥቀስ ወይም ለተመልካቾቻችን ለመጠቆም ያክል እንግዲህ ባለፉት ጊዜያት የኢትዮጵያ ፕሪሚየር ሊግ አሁን 27ኛ ሳምንቱ ላይ ደርሷል። እስኪ ብዙ የተሸነፉ ክለቦች ብዙ ያሸነፉ ክለቦች የሚመስሉት ምን ይመስላል ያለው ቁጥራዊ መረጃ የሚለው ነው ለተመልካቾቻችን ለማድረስ የምንፈልገው። የመጀመሪያው ብዙ ያሸነፉ ክለቦች እነማን ናቸው የሚለው ነው እንግዲህ ተመልካቾቻችን እንዲያውቁት ወይም ለተመልካቾቻችን ለማስተዋወስ የምንፈልገው። አንደኛው እንግዲህ ጅማ ጅፋር ነው። በጣም ብዙ ያሸነፉ ክለቦች ካደረጋቸው 26 የኢትዮጵያ ፕሪሚየር ሊግ ጨዋታዎች አብዛኞቹን ወይም 12ቱን ማሸነፍ ይችላል። እንግዲህ ኢትዮጵያ ጅማ አባጅፋር ማለት ነው። ይሄ ለፕሪሚየር ሊጉ እንግዳ የሆነ አዲስ ክለብ ነው። የሆነው ሆኖ ግን እንግዳ ቢሆንም እያስመዘገበ ያለው ውጤት ግን አመርቂ ነው። በዚህ መሰረት አሁን ፕሪሚየር ሊጉን እየመራ ነው የሚገኘው። ቀደም ሲልም እንግዲህ ማንደፍሮ ታደሰ አዲስ አበባ ስቴዲየም ላይ ሲነግረን እንደነበረው እየመራ ነው የሚገኘው። በዚህ መሰረት አሁን ነጥቡን 48 ማድረስ ይችላል ማለት ነው። ስለዚህ ጅማ አባጅፋር እስከ 45ኛው ደቂቃ ድረስ ማለት ነው። ሌላኛው ብዙ ያሸነፈው ኢትዮጵያ ቡና ነው። ኢትዮጵያ ቡና አሁን እንግዲህ 43 ነጥቦች ቢኖሩትም ምንም እንኳን አሁን ላይ 12 ያሸነፈ ሌላኛው ክለብ ነው። ከዛ ውጭ ቅዱስ ጊዮርጊስ 11 ጊዜ አሸንፏል። መቀለ ከተማ፣ አዳማ ከተማ 11 ጊዜ ያሸነፉ ናቸው። ሁሉም ከ1 እስከ 5 የሚገኙ ቡድኖች ናቸው። አዎ እነዚህ ከ1 እስከ 5 ያሉት ናቸው። ስለዚህ 1 እስከ 5 ያሉት ብዙ አሸንፈዋል። ይሄ ላይደንቀን ይችላል። የሆነው ሆኖ ግን ከ26ቱ አንድ ለሻምፒዮንነት የሚፎካከር ክለብ በጣም ከፍተኛ ያሸነፈው ውጤት ጨዋታ 12 መሆኑ ግን ምናልባት በፕሪሚየር ሊግ 14ቱ ማሸነፍ አለመቻሉ ትልቅ አስገራሚ ነገር ነው። እውነት ነው። ቢያንስ ግማሹን እንኳን 13ቱ ማሸነፍ አለመቻላቸው ጥያቄ ታነሳለ ከፕሪሚየር ሊጉ ስታንዳርድ ከፕሪሚየር ሊጉ ጥራት አንጻር ማለት ነው። ግን ይሄ ምናልባት ተፎካካሪዎች በጣም ጠንካራ ስለሆኑ ነው ወይስ የሚለው ነገር ምናልባት እንግዲህ ጥናት የሚያስፈልገው ቢሆንም ግን ይሄ ጥያቄ ይነሳበታል። እንግዲህ ሌላኛው ትንሽ የተሸነፉ ክለቦች እነማን ናቸው? በጣም ትንሽ የተሸነፉት ክለቦች ደግሞ ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ እንግዲህ 3 ጊዜ ተሸንፏል። 3ቱንም በነገራችን ላይ ከሜዳው ውጪ ነው የተሸነፈው። ቅዱስ ጊዮርጊስ 3 ጊዜ ተሸንፏል። ጅማ አባ ጅፋርም ሌላኛው አሁን ፕሪሚየር ሊጉን በመምራት ላይ የሚገኘው ጅማ አባ ጅፋር 5 ጊዜ ተሸንፏል። መቀለ ከተማ ደግሞ 5 ጊዜ ተሸንፏል። ስለዚህ ያለፉት አራት ተከታታይ አመታት የፕሪሚየር ሊጉ አሸናፊ ቅዱስ ጊዮርጊስ ትንሽ በመተሸነፍ እንግዲህ ከ16ቱ ክለቦች ቀዳሚ ነው ማለት ነው። ምናልባት ዘንድሮ ለ5ኛ ጊዜ ያሸንፋሉ የሚለውን ደግሞ በተለይ ቅዱስ ጊዮርጊስ አትሽ ከአፍሪካ ሻምፒየንስ ሊግ እና ከኮንፌዴሬሽን ዋንጫ ከመሰናበቱ በፊት ብዙ ጨዋታዎችን አቻ መውጣቱን ነው የሚያሳብቀው። ይሄ ምክንያቱም 11 ጨዋታዎችን አሸንፏል። በሶስቱ አቻ ተለያይቷል 14 ማለት ነው። ከዛ ውጪ ያሉትን በአቻ ውጤት መለያየቱን ነው የሚያሳየው። አዎ በተለይ ለበርካታ ጊዜ በተለይ ከጥር 10 ጀምሮ ፋሲልን ካሸነፈ በኋላ መጋቢት ላይ ነበረ ምናልባትም እንግዲህ በጣም እንትን ብሎ የነበረው ከፍተኛው ውጤት ማስመዝገብ የቻለው ወይም ደግሞ ከፍተኛውን ያቻ ውጤት ሲያስመዘግብ ነበር። ለተከታታይ 9 ጨዋታዎች ወይም እስከ 9 ጨዋታዎች ሁሉ ውጤት ርቆት ቆይቶ 3 ነጥብ ርቆት ቆይቶ ነበርና ከሁለት ወራት በኋላ ነበር ወደ አሸናፊነቱ መመለስ ችሎ የነበረው በረከት። እንግዲህ ለማንኛውም ትንሽ የተሸነፉ ክለቦች ውስጥ አንደኛው እንግዲህ ቅዱስ ጊዮርጊስ ነው። ከዚያ ቀጥሎ ደግሞ ጅማ አባ ጅፋርና መቀለ ከተማ ይከተላሉ ማለት ነው። እንግዲህ ሌላኛው ሶስተኛው በሶስተኝነት ደረጃ የምንመለከተው ደግሞ በሜዳቸው ያልተሸነፉ ክለቦች እነማን ናቸው የሚለው ነው። ይሄ ትልቅ ነገር ይመስላል። በተለይ ዋንጫውን ለማሸነፍም ዋንጫውን ለማንሳትም ይሄ በጣም ወሳኝ ነገር ነው። ስለዚህ በሜዳቸው ያልተሸነፉት ክለቦች እነማን ናቸው የሚለው አንደኛው ቅዱስ ጊዮርጊስ ነው። እንግዲህ ቅዱስ ጊዮርጊስ ቅድም በጣም በትንሹ የተሸነፈ ስናነሳ ነበር። በሜዳው ደግሞ ያልተሸነፈ ቅዱስ ጊዮርጊስ ነው። እንግዲህ ቅዱስ እንዴት ነው ያልተሸነፈው? አዲስ አበባ ስቴዲየም ላይ በተደረጉ ጨዋታዎች ላይ ሜዳው አዲስ አበባ ስቴዲየም ስለሆነ ማለት ነው ባለሜዳ ሲሆን ባለመሸነፍ እንግዲህ ቅዱስ ጊዮርጊስ አንደኛው ነው። ከዚያ ውጭ ኢትዮጵያ ቡና ነው። ኢትዮጵያ ቡናም እንደዚሁ አዲስ አበባ ስቴዲየም ላይ ተሸንፏል። ለምሳሌ በደደቢት ተሸንፏል፣ በቅዱስ ጊዮርጊስ ተሸንፏል። ነገር ግን ባለሜዳ ሲሆን አይደለም። ሜዳው ምንም እንኳን ያስመዘግበው አዲስ አበባ ቢሆንም ነገር ግን በሜዳው ኢትዮጵያ ቡና ባለሜዳ በሚሆንበት ጊዜ አልተሸነፈም። ስለዚህ ከ16ቱ ክለቦች 14ቱ ተሸንፈዋል። ነገር ግን ያልተሸነፉት በሜዳቸው ሁለቱ ክለቦች ነው። በተለይ ኢትዮጵያ ቡና አዳማ ከተማ በሜዳው በጣም ጠንካራ እንቅስቃሴን የሚያደርግ ቡድን ነው። ሙሉ 3 ነጥብ በነዛ ሜዳ ሄዶ ማግኘት ከባድ ነበረ። ዘንድሮ ነው ይሄን ክብረ ወሰኑንም ከረጅም ወራት በኋላ ያስደፈረው በመቀሌ ከተማ። ከዛ ውጭ ሌላ ክለብ ልናነሳ ምንፈልግ ከሆነ ሐዋሳ ከተማን ማንሳታችን አይቀር። ሐዋሳ ከተማ እንደውም ላለፉት ዓመታት ራሱ ጭምር በሜዳ ያለመሸነፍ ጉዞ ነበረው። ነገር ግን የስዩም ከበደ መከላከያ ወደ ሐዋሳ ቅንቶ 4-0 ጭምር አሸንፎት በሜዳ ያለመሸነፍ ጉዞውን እንግዲህ አበላሽቶበታል ማለት ነው። ግን አንተ የለቀስከው በተለይ አዳማ ከተማ 2 ዓመታት ጭምር አልፎት ነበረ። ከዚህ ቀደም እንደነ ወልዲያም እንደዚሁ ጭምር መልካ ቆሎ ስቴዲየም ላይ ያለመሸነፍ ጉዞ ነበራቸው። በዘንድሮ የኢትዮጵያ ፕሪሚየር ሊግ ግን ከ16ቱ ክለቦች በሜዳቸው ያልተሸነፉት ቅዱስ ጊዮርጊስ
እና ኢትዮጵያ ቡና ብቻና ብቻ ናቸው። ይሄኛው ሌላኛው እንግዲህ የቁጥራይ መረጃችን ነው። ሌላው በሜዳቸው ብዙ ጨዋታዎች ያሸነፉ ክለቦች እነማን ናቸው የሚለውን ደግሞ ለተመልካቾቻችን ለማድረስ ያህል በጣም በሜዳቸው ካደረጓቸው ጨዋታዎች ውስጥ እንግዲህ ቅዱስ ጊዮርጊስ 8ቱን በማሸነፍ የበላይነት አለው። ቅዱስ ጊዮርጊስ 8 አሸንፏል። ጅማ አባ ጅፋር፣ አዳማ ከተማና ሐዋሳ ከተማ እንግዲህ በሜዳቸው ካደረጓቸው ጨዋታዎች ማለት ነው ወደ 13 ከሚደርሱ ጨዋታዎች 8-8ቱን አሸንፈዋል ማለት ነው። ይሄም በጣም በመሪነት ደረጃ እንዲቀመጡ አድርጓቸዋል። በነገራችን ላይ ጅማ አባ ጅፋር ለምሳሌ በሜዳው በብዙ ጨዋታዎች በሜዳቸው ካሸነፉ መካከል አንደኛው ነው። በሜዳውም ተሸንፏል። ለምሳሌ ፋሲል ከተማ ወደ ጅማ አቅንቶ ጭምር አሸንፎት ያቃል። ስለዚህ አሁን በመሪነት ላይ በሜዳ ብዙ ነጥብ መሰብሰብ ከሆነ በሜዳ አንድም ከምታደርጋቸው ጨዋታዎች አብዛኞቹን ጨዋታዎች የምታሸንፍ ከሆነ ሻምፒዮን የመሆን እድል ይሰፋል። ስለዚህ ሐዋሳ ከተማ፣ አዳማ ከተማ፣ ጅማ አባ ጅፋርና ቅዱስ ጊዮርጊስ 8-8ቱን በሜዳቸው ማድረግ ከነበረባቸው 13 የሚደርሱ ጨዋታዎች 8-8ቱን በማሸነፍ የሚስተካከላቸው የለም። ነጥባቸውም በዚሁ የሰረት በዚሁ ልኬታ ጥሩ ደረጃ ላይ 1-5 ካሉ ጊዮርጊስና ጅማ እኩል ነው። ሐዋሳ ከተማ ነው ወደታች ወረደ። ብዙ ከሜዳ ውጭ እንደሚሸነፍ ነው የሚያሳየው ሐዋሳ ከተማ። እውነት ነው። በሜዳ ውጭ ፎቢያም ነበረበት። አንድ እንደውም ውበቱ አባተ ስንናገር ፖስት ማች ወይም ከጨዋታ በኋላ ስናናግራቸው ምንድነው ያሉን፣ በቃ ይሄ ሜዳችን ውጭ የመሸነፍ ፎቢያ ፍርሃት አድሮብናል እንደዚህ አይነት ነገር ሲሉ ነበር። እንዳልከው በሜዳው ከሜዳው ውጭ በጣም ይሸነፋል። በሜዳው ግን እጅግ በጣም ያለ መሸነፍ ጉዞም ነበር። በመከላከያ እስኪገታ ድረስ ያለ መሸነፍ ጉዞ። ሌላው ከሜዳቸው ውጭ በጥቂት ጨዋታዎች የተሸነፉ ክለቦች እነማን ናቸው የሚለውን ቁጥራዊ መረጃ ለተመልካቾቻችን ለማድረስ ያክል ቅዱስ ጊዮርጊስ 3 ጊዜ ነው እንግዲህ በጥቂት ጨዋታዎች የተሸነፈ ክለብ። ሜዳው ካደረጋቸው ጨዋታዎች እንግዲህ ቅዱስ ጊዮርጊስ ካሁን ቀደም በጣም ፕሪሚየር ሊጉ ሻምፒዮን እንዲሆን ያግዘዋል ከሚባሉ ነገሮች ከሜዳዎቹ ውጭ ከሚያስተናግዳቸው ጎንደር ድረስ ይርጋለም ድረስ ሂዶ ያሸንፋል። ካሁን ቀደም በክልል እስከ አርባ ምንጭ ድረስ ሂዶ የሚያሸንፍ ክለብ ነው። ካሁን ቀደም ለተደጋጋሚ ጊዜ 14 ጊዜ የኢትዮጵያ ፕሪሚየር ሊግ እንዲያነሳ ከሚያስችሉት በጣም ዋነኛ ማስረጃዎች መካከል አንደኛው ከሜዳው ውጭ የሚያስመዘግበው ውጤት ነውና ዘንድሮም 3 ጨዋታዎችን ነው መሸነፍ የቻለው። ከዛ ውጭ መቀለ ከተማ ነው እንግዲህ 4 ጊዜ መቀለ ከተማ፣ ጅማ አባ ጅፋር፣ ሲዳማ ቡና 4-4 ጊዜ ተሸንፈዋል። እንግዲህ ይህም ከሌሎቹ ክለቦች አንጻራዊ መልኩ ስታነጻጽረው ጥቂት ነው። ነገር ግን 4 ጨዋታ አንድ ሻምፒዮን ለሚሆን ለሚፎካከር ቡድን 4 ጨዋታ መሸነፍ እጅግ በጣም ትልቅ ነገር ነው። ወይም ትልቅ የቲሙን ስታንዳርድም የቲሙን ጥራትም ወይም የክለቡን ጥራትም ልታነሳ ይችላል። የሆነ ሆኖ ግን መቀለ ከተማ፣ ጅማ አባ ጅፋርና ሲዳማ ቡና በጥቂት ጨዋታዎች የተሸነፉ ክለቦች ናቸው ከሜዳቸው ውጭ። ምናልባት ቅዱስ ጊዮርጊስና ሲዳማ ቡና ባለፉት ዓመታት በኢትዮጵያ ፕሪሚየር ሊግ የምናውቃቸው ክለቦች ናቸው። መቀለ ከተማና ጅማ አባ ጅፋር ግን ለፕሪሚየር ሊጉ እንግዳ ክለቦች ናቸው። ምናልባት አሰልጣኝ ዮሐንስ ሳሊ ግን እንግዳ የሚለው ጥያቄ ያስነሳል አይደል? ምናልባት አዲስ ሊሆኑ ይችላሉ ቲሞቹ እንጂ ተጫዋቾቹ ደግሞ በፕሪሚየር ሊጉ ላለፉት ዓመታት ከክለብ ክለብ እየተዘዋወሩ በፕሪሚየር ሊጉ ልምድ ያላቸው ናቸው። እዚህ ላይ ጥያቄ ታነሳለ። ግን ቡድኑ እንደ ቡድን አዲስ ነው። አዲስ ከሆኑ ክለቦች ግን ዘንድሮ እያሳዩት ያለው ውጤት እጅግ በጣም ጣፋጭ ነገር ነው። ለራሳቸው እንግዲህ ልክ ክሬሙን እንደ መብላት አይነት ነገር ነው በመሪነት ደረጃ ስላሉ ማለት ነው። ስለዚህ ጅማ አባ ጅፋር፣ መቀለ ከተማና ሲዳማ ቡና 4-4 ጊዜ ከሜዳቸው ውጭ በጥቂት የተሸነፉ ናቸው። ቅዱስ ጊዮርጊስ ግን በመሪነቱ ነው 3 ተሸንፏል። በአመቱ 3ቱንም ከሜዳው ውጭ ሂዶ ነው የተሸነፈው ቅዱስ ጊዮርጊስ ማለት ነው። ከዛ ውጭ ከሜዳቸው ውጭ በጣም ብዙ ነጥብ የሰበሰቡ ክለቦች እነማን ናቸው የሚለው ምናልባት ብዙ ያሸነፉት እንዳለ ሆኖ አቻ መውጣትም አለ፣ ይሄ ነገርም ስላለ ማለት ነው። ስለዚህ ብዙ ነጥብ ከሜዳቸው ውጭ ብዙ ነጥብ የሰበሰቡ ክለቦች እነማን ናቸው ሲባል በአንደኛ ደረጃ አዲስ አዳጊው ዮሐንስ ሳሊ መቀሌ ከተማ ነው። ስለዚህ 19 ነጥቦችን ሰብስቧል። እንግዲህ ይሄ ቡድን አዲስ ቢሆንም ምናልባት የሚከላከልበት መንገድ አሰልጣኝ ዮሐንስ ሳሊ ቡድናቸውን ያጠናከሩበት መንገድ የሚያጠቁበት መንገድ በጣም ብዙ ውዳሴን እያገኘ ነው የሚገኘው ከተለያዩ የእግር ኳስ ተንታኞች። የሆነው ሁኖ መቀሌ ከተማ እንግዲህ ባደረጋቸው ጨዋታዎች ከሜዳቸው ውጭ 19 ነጥብን በመሰብሰብ እንግዲህ ከመሪዎቹ ተርታ ተሰልፏል። ሌላው ጅማ አባ ጅፋር 17 ነጥብ ሰብስቧል። ይህም እንግዲህ በመሪዎቹ ደረጃ ላይ ያለ ክለብ ነው። 17 ነጥብ እንግዲህ አሁን ካለው 45 ነጥብ 17ቱን የሰበሰበው ከሜዳው ውጭ ነው ማለት ነው። ሌላው ኢትዮጵያ ቡና ነው። እንግዲህ አሰልጣኝ ዲዴ ጎሜዝ ዲሮሳ የሚመራው ኢትዮጵያ ቡና 16 ነጥቦችንም ሰብስቧል። ይሄ ለኢትዮጵያ ቡና በነገራችን ላይ ትልቅ ሪከርድ ነው፣ ትልቅ ክብረ ወሰን ነው። ባለፉት ጊዜያት ኢትዮጵያ ቡና አዲስ አበባ ላይ ሻምፒዮን ለመሆን እየተንደረደረ ክልል ላይ ሲሄድ ግን ይሸነፍ ነበር። ይሄ ቡድኑን ሲጎደው ቆይቷል። ዘንድሮ ግን ጥሩ ነገር ለመኖሩ ማሳየው ከሜዳው ውጭ 16 ነጥቦችን ሰብስቧል። ከ43ቱ ከሰበሰባቸው
16 እንግዲህ ከሜዳው ውጪ የተገኙ ናቸው። ቅዱስ ጊዮርጊስ 16 ነጥቦችን ሰብስቧል። ያው የቅዱስ ጊዮርጊስ ሰርፕራይዝ ያደርገን ባለፉት ጊዜያትም ከሜዳው ውጪ ብዙ ነጥቦችን እየሰበሰበ ስለሚመጣ ማለት ነው። ሌላው ከሜዳቸው ውጪ ማሸነፍ ያልቻሉ ክለቦች እነማን ናቸው የሚለው ነው። እንግዲህ ከ16ቱ ክለቦች ከሜዳው ውጪ ከ3 ነጥብ ጋር ያልተዛመደ ከ3 ነጥብ ጋር ያልተገናኙ ክለቦች አሉ። አራት ክለቦች ናቸው። የመጀመሪያው ሐዋሳ ከነማ ነው። እንግዲህ ላለፉት ጊዜያትም ማሸነፍ የተሳነው በተለይ ከሜዳው ውጪ በሚያደርጋቸው ጨዋታዎች ላይ ሽንፈትን በማስተናገዳቸው በመውጣት ነው የሚስ ተካከለ የለም። ሐዋሳ ከተማም ዘንድሮም እንደዚሁ ሐዋሳ ከነማ ከሜዳው ውጪ ማሸነፍ አልቻለም። ባለፈው ሳምንት በኢትዮ ኤሌክትሪክ 2-0 ተሸነፈ። አዎ እዚያ አዲስ አበባ ስቴዲየም ጭምር ማለት ነውና ባለፉት ጊዜያት ከሜዳው ውጪ በዚህ አመት ማሸነፍ አልቻለም። ሌላው ድሬዳዋ ከተማ ነው። የስሞና አባይ ድሬዳዋ ከተማም ከሜዳው ውጪ እንደዚሁ ማሸነፍ ያልቻለ ክለብ ነው። ሜዳው ላይ ጠንካራ መሆኑ ግን ምናልባት ቅድም ዝርዝር ውስጥ አናገኘውም እንጂ በተለይ ከፕሪሚየር ሊግ ሁለተኛ ዙር መጀመር በኋላ በጣም ጠንካራ ሆኗል። ድሬዳዋ ከተማ ምንም ሽንፈት አላስተናገደም በሜዳው። በተለይ ከሜዳው ውጪ ሽንፈትን ሊያገኝ ይችላል እንጂ እንደ መቀሌ ከተማ አይነት ቡድኖችን የሊጉ መሪዎችን እያሸነፈ ነው። ወላይታ ዲቻን መርታት ችሏል። መከላከያን ማሸነፍ ችሏል። እና በሜዳው የሚያስመዘግበው ውጤት ከሁለተኛው ዙር በኋላ አሪፍ የሆነ ይመስላል። አዎ ይሄ ድሬዳዋ ከተማ በዘላለም ሽፈራው ሞሪኖን ካሰናበተ በኋላ እንግዲህ አሰልጣኝ ስምኦን አባይ ኃላፊነቱን ተረክቦ ጥሩ እንቅስቃሴ እያደረገ ነው። በሜዳው በድሬዳዋ ኢንተርናሽናል ስታዲየም የሚያደርጋቸው ጨዋታዎች ትልልቆቹን ሀያላሉን ጭምር እያሸነፈ መቀሌ ከተማን ጭምር አሸንፏል። በቅርቡ ራሱ መሪ ሳለ መቀለ ከተማ። ስለዚህ እንግዲህ በሜዳው ከሜዳቸው ውጭ ማሸነፍ ያልቻሉ ክለቦች ውስጥ ይጠቀሳል። በሜዳው ግን ያው በጣም ጥሩ ነጥቦችን ሲያገኝ ጥሩ ከሀያላን ክለቦች ላይ 3 ነጥብ ሲወስድ ተመልክተነዋል። ሌላ ወልዲያ ከተማ ነው። ዘንድሮ እንግዲህ ወልዲያ ጥሩ ነገር እየተመዘገበ አይደለም። አሁን በ16ኛ ደረጃ ላይ ነው የሚገኘው። ምናልባት በፕሪሚየር ሊጉ በ2011 ልንመለከተው የሆነ ታምር የሚያስፈልገው ይመስላል። ወልዲያ አርባ ምንጭም እንደዚሁ ከሜዳው ውጭ ማሸነፍ ያልቻለ ሌላኛው ክለብ ነው። በረከት፣ ሌላኛው በመጨረሻ የምናየው በፕሪሚየር ሊጉ ለዋንጫ ተስፋ ያላቸው ክለቦች እነማን ናቸው የሚለው እንግዲህ ወደ 5 ክለቦችን ከወቅታዊ ከያዟቸው ነጥቦች ወይም ከሰበሰቧቸው ነጥቦች አንጻር የዋንጫ ተስፋ ያላቸው እነማን ናቸው ሲባል አንደኛ ደረጃ ጅማ አባ ጅፋር ነው። ምንም እንኳን አሰልጣኝ ገብረ መድን ኃይሌ ለክለቡ አዲስ ቢሆንም በሰበሰባቸው ተጫዋቾች ጥራት ልኬታ ልክ ግን አሁን ፕሪሚየር ሊጉን እየመራ ነው የሚገኘው። ከግብ ጠባቂ አንስተ እስከ አጥቂ በጣም ጥራት ያላቸውን ተጫዋቾች አካቷል። አዳዲስ ባለፈው ዓመት ወደ ከፍተኛ ሊጉ ከከፍተኛ ሊጉ ወደ ፕሪሚየር ሊጉ ሲያድግ የነበሩ ተጫዋቾች እንደነ ተመስገን ገብረ ኪዳን አይነቶቹ ጭምር በጣም ጥሩ ነገር እያስመዘገቡ ነው የሚገኙት። አሁንም እንግዲህ እስከ 45ኛው ደቂቃ እየመራ ነበር። ምናልባት የተቀየረ ነገር ከሌለ በስተቀር 48 አድርሶ ለዋንጫ የሚያደርገውን ጉዞ በጣም አጠናክሮ ቀጥሏል። ያሳምራል ማለት ነው። ቅዱስ ጊዮርጊስ 45 ነጥብ አለው። እንግዲህ ለተከታታይ 5 ጊዜ ምናልባት ሻምፒዮን ሊሆን ይችላል ወይም በኢትዮጵያ ፕሪሚየር ሊግ ታሪክ 15 ጊዜ በማሸነፍም እንደዚሁ ምናልባት ታሪክን ማጻፉን ይቀጥላል የሚለው ጥያቄ ቀጣይ እንግዲህ መልስን የሚያገኝ ነው የሚሆነው። ኢትዮጵያ ቡና፣ መቀሌ ከተማና አዳማ ከተማ እንደዚሁ እንግዲህ ዋንጫውን ለማንሳት ተስፋ ያላቸው ክለቦች ናቸው። ከ16ቱ እነዚህ ብቻ ተነጥለው ወደ ላይ ወጥተዋል። አሁን ልክ ሊያልቅ የአራት ሳምንታት መርሃ ግብር ብቻ ነው የቀረው። መጀመሪያ ደደቢት በስፋት ሲመራ ነበረ በሁለተኛው ዙር ባስመዘገበው ደካማ ውጤት ምክንያት ደረጃው አሽቆልቁሏል። ምናልባት እነዚህ ቡድኖች እንግዲህ ለሻምፒዮንነት በሚያደርጉት ፉክክር ውስጥ በይበልጥ ሊወስን ይችላሉ የሚባሉ የእርስ በርስ ጨዋታዎች አሉ። ለምሳሌ ቅዱስ ጊዮርጊስ ከአዳማ ከተማ ጋር የሚያደርገው የእርስ በርስ ግንኙነት አለ። መቀሌና ኢትዮጵያ ቡና በዚህ በአዲስ አበባ ስቴዲየም ጨዋታቸውን ያደርጋሉ። እንደዚሁ ጂማ አባጅፋርም ከመሪዎቹ ጋር የሚያደርገው ጨዋታ አለና የእርስ በርስ ግንኙነቱን በብቃት የሚወጣው የቡድን ስብስቡና የማሸነፍ ስነ ልቦና ጠንካራ የሆነ ቡድን ምናልባት የኢትዮጵያ ፕሪሚየር ሊግን ቀሪዎቹን አሸንፎ የኢትዮጵያ ፕሪሚየር ሊግን እንግዲህ ሰኔ 30 ከፍ ማድረግ ይችላል ማለት ነው። አጠቃላይ ቁጥራዊ መረጃዎች እነዚህ ነው የሚመስሉት። በረከት፣ አመሰግናለሁ አብትሽ። አመሰግናለሁ ተመልካቾቻችን። እንግዲህ መረጃዎቻችን አሁንም ይቀጥላሉ። ያፍታ